ሰላም ጋይስ፣ እንኳን ወደ ቻናል ላይ በሰላም መጣችሁ። ዛሬ ማሳያችሁ ጸጉርን እንዴት ሼድ እንደምንሰራ ነው። ቀላል ነው፣ በስክሪፕቶ ነው ማሳያችሁ። ብዙ ጊዜ እኔ በስክሪፕቶ ነው የምሰራው። ሞር የኔ የሚመቸኝ በስክሪፕቶ መስራት ነው። ሶ በስክሪፕቶ በቀላሉ እንዴት ጸጉር ሼድ እንደምናደርግ አሳያችኋለሁ ማለት ነው። ጀስት የተወሰነ ሚኒት ነው የሚፈጀው። ሶ እስከ መጨረሻ ያዩት ይጠቅማችኋል እያስባለሁ። ከዚህ በኋላም ያው ቀጣይ ደግሞ ሌሎች ሼዶች በስክሪፕቶ እንዴት እንደሚሰራ ምናምን ነገር ፖስት ስለማድረግ ያው ሰብስክራይብ አድርጉ እና ጸጉር አሁን በብዛት አሁን እዚህ ጋር እንደምታዩት ምናምን ሼድ ለማድረግ ደማቁ ሳይሆን የምንጀምረው ከሶፍት በሆነ መንገድ ላይክ እዚህ ጋር እንደማሳያችሁ ስሎሊ በትንሹ በደንብ ሳይደምቅ ከእሱ ነው የምንጀምረው። ከዛ በኋላ ነው ለምሳሌ በጣም ስንያደመቅ ነው ስንመጣ እንዲህ ነው የሚሆነው። ሶ ከትንሹ ነው የምንጀምረው። አሁን ለምሳሌ በከርቭ ሲሆን እዚህ ጋር እንደምታዩት፣ ከዛ ሞር እያደመቅኩት ልምጣ ጋርኩኝ እንዲህ እየደመቀ ይመጣል ማለት ነው። አሁን ለምሳሌ መሀል ላይ የሆነ ላይት የሆነ ጸጉር ሲሆን ለምሳሌ ቆይ እንደዚህ ይሆናል። እዚህ ጋር እንደምታዩት ከርብ የሆነ ነገር እየሰራው ነው ያሉት። እዚህ ጋር ይታያቸዋለም። እዚህ ጋር አድርገው እዚህ ጋር እንደምታዩት ከዛ የምናደምቀው ፓርት አሁን የችኛዋ ፓርት ለምሳሌ ከዚህ ጋር እናደምቃለን። እዚህ ጋር እናደምቃለን። ያያችሁት ነው እዚህ ጋር የተፈጠረው ላይት፣ እሱ ላይት ነው ሞር ጸጉር እንዲያምር የሚያደርገው። ሶ እዚህ ጋር እንዳያችሁት ከስሱ ነው የምንጀምረው፣ ከዛ በኋላ ነው የሚያደመቅ ነው የሚሄደው። ከዛ ለምሳሌ ከዚህ ጋር ደግሞ ልጨምርበት ብል ከዛ ወደ ማድመቁ እንሄዳለን። እዚህ ጋር ለምሳሌ ችኛዋን ፓርት ላድምቃት። እያያችሁት ነው ጋይስ፣ እንደዚህ ሁሉንም እየጨመር ነው ስንሄድ የፀጉር አይነት ባህር ይመጣለታል ማለት ነው። ሶ ይሄ ቤዚክ ነገር ነው ዛሬ ያሳየኋችሁ። በቀጣይ ደግሞ ከዚህ የተሻለ ሼድ እንዴት እንደምናደርግ ምናምን ነገር ያው ፖስት ስለማድረግ ሰብስክራይብ አድርጉ። ይመቻችሁ።